ሰላም ውዲዝ ሲክሬት ትሬኒንግ ኢንስቲትዩት ተማሪዎች እና ቤተሰቦች በእያላችሁበት ሰላማችሁ በዝት ይበድልኝ እያልኩ ወደ ዛሬው ትምህርት ተገባለሁ። በዛሬው ትምህርት እየላችሁ የቀረብኩት ከ12ኛ ክፍል ጂኦግራፊ ትምህርት ላይ ሌሰን 5 ወይንም ክፍል 5 ይሆናል። በዛሬው ክፍል 5 የምናየው ቶፒክ የሚሆነው ቮልካኒዝም የሚለው ርዕስ እናያለን ማለት ነው። እስከ መጨረሻው ከኔ ጋር ቆዩ። ወደ ቶፒኩ ስገባ what is volcanism mean or what is volcano mean የሚለውን ስናይ volcanism is the process of forced out magma or molten rocks, gases and solid materials on the surface of the earth. volcanism ስንል ፕሮሰስ ነው ማለት ነው። የቀለጡ አለቶች፣ የተለያየ አይነት ኮንተንት ያላቸው ጋዞች እንዲሁም ሶሊድ የሆኑ ፍራግመንትድ ሮኮች ወደ ውጭኛው መሬት ክፍል ኢረፕት ሲያደርጉ ወይም ከታችኛው መሬት ክፍል ወደ ውጭኛው መሬት ክፍል ሲመጡ ቮልካኒዝም ብለን እንጠራዋለን። volcanism is the process ነው ወይም ሂደት ነው ማለት ነው። ይህ ፕሮሰስ ውስጥ ምን ነገሮች በውስጡ ያካትታል ስንል the first one is magma or what molten rocks, gases and solid materials on the surface of the earth. ስለዚህ እነዚህ ሶስት ኮምፖነንቶች ወደ ውጭኛው መሬት ክፍል ኢረፕት ሲያደርጉ ወይንም ወደ ውጭኛው መሬት ክፍል ሲመጡ ቮልካኒዝም ብለን እንጠራዋለን። ኮመንሊ ይሄ ቮልካኖ ወይንም ይሄ ቮልካኒዝም ብለን የምንጠራው ፕሮሰስ or sometimes is called the volcano የዚህ ቮልካኖ ኦሪጂን ወይም መነሻ ከታችኛው የመሬት ክፍል ወይም ከክረስት ጀምሮ ወደታ ስንለካው ከ70 እስከ 200 ኪሎ ሜትር ባለ የመሬት ክፍል ላይ ወይም መነሻ ነጥብ ያደርጋል ማለት ነው። ስለዚህ ቮልካኖ መነሻው ከ70 እስከ 200 ኪሎ ሜትር ባለው ኤሪያ ነው ማለት ነው። ያ ማለት outer part of mantle and specifically the inner part of crust ይሆናል ማለት ነው። ስለዚህ በክረስትና በማንትል መሃል ያለው ባውንደሪ ሞሆሮቪክ ዲስኮንቲነንት ብለን በመንጠራው ፖይንት እና እስከ 200 ኪሎ ሜትር ባለው ኤሪያ ላይ የሚነሱ ናቸው ማለት ነው። volcano is a process of forced out magma or molten rocks, gases and solid materials on the earth's surface. Magma may reach the surface of the earth through vents and fissures. ይሄ የቀለጠው አለት ወይንም ማግማ ብለን የምንጠራው ሮክ ሌየር ወይ ሞልተን ሮክ ወደ ውጭኛው መሬት ክፍል ኢረፕት ሲያደርግ በሁለት አይነት ሆሎች ወደ ውጭኛው መሬት ክፍል ይመጣል። የመጀመሪያው ቬንት ብለን ስንጠራው፣ ሁለተኛው ፊዥርስ ብለን እንጠራዋለን። ግን እንደ አጠቃላይ ቮልካኖ በውስጡ it contains ወደ ውጭኛው የወጣው የማግማዊ ሞልተን ሮክ ላቫ ብለን እንጠራዋለን። it contains what lava, volcanic bombs which means fragments of rocks, thick ash and gases እነዚህ በውስጡ ያካተተ ይሆናል ማለት ነው። let's see one by one. What is vent? What is fissures mean? Vents are holes like a pipe through which magma flows out the surface of the earth. Vents means what? A hole or what? A pipe through which magma flows out into the surface of the earth. ስለዚህ ይሄ ቬንት ብለን የምንጠራው እዚህ ጋር ዲያግራሙን በደንብ ያሳየናል። ይሄ ቬንት ብለን የምንጠራው ይሄ ሲንግል ሆል ነው ማለት ነው። ይሄ ሲንግል ሆል ምን ተብሎ ይጠራል? ቬንት ብለን እንጠራዋለን። ልክ እንደ ፓይፕ ወይም እንደ ቧንቧ አይነት ስትራክቸር ያለው ነገር ግን በዛ ስትራክቸር ውስጥ የቀለጠ አለት፣ ጋዝ እና ሶሊድ ማቴሪያሎች ወደ ውጭኛው መሬት ክፍል የሚመጡበት ነው ማለት ነው። what does vent mean? Vent is a hole like a pipe through which magma flows out into the surface of the earth. It is called what? A hole or a pipe through which magma flows out in the surface of the earth ይሆናል ማለት ነው። vent is a single hole አንድ ውስን የሆነ ሆል ወይም ጉድጓድ ሲሆን የቀለጠ አለት፣ ጋዝ እና ሶሊድ ማቴሪያል ከታችኛው የመሬት ክፍል ወደ ውጭኛው መሬት ክፍል የሚወጣበት ነው ማለት ነው። ልክ እዚህ ጋር የሳልኩት አይነት ስዕል ይይዛል ማለት ነው። ልክ እንዲህ አይነት ስትራክቸር ያለው ነው ማለት ነው። ልክ ይሄ ኮን ሼፕ የሚመስል ስትራክቸር ያለው ነገር ግን በአንድ ሲንግል ሆል ቮልካኖ ኢረፕት ሲያደርግ ምን ብለን እንጠራዋለን? ቬንት ብለን እንጠራዋለን ማለት ነው። it called vent ብለን እንጠራዋለን ማለት ነው። the magma reach the outer part of the earth surface through a single hole is called what? Vent.
It builds up a cone-shaped mound is called crater. ምን አይነት ላንድፎርም ፈታ? cone-shaped mound ኮን ቅርጽ ያለው ልክ እዚህ ጋር ያለው አይነት ስዕል ማለት ነው። እዚህ ጋር ያለው ስዕል አይነት ያ ማለት እቺኛው ዲያግራም ማለት ነው። እንዲህ አይነት ቅርጽ ያለው cone-shaped mound ይፈጥራል። ምን vent. This cone-shaped mound is called crater ብለን እንጠራዋለን። crater ብለን እንጠራዋለን ማለት ነው። So magma erupts ሲያደርግ it forms what? crater, flow of lava, layer of solid rock fragment during earlier eruptions. So layer of solid rocks, flow of lava and crater including what? vent form ያደርጋል ማለት ነው። vent form ያደርጋል ማለት ነው። So vent is the magma reach the outer part of the earth's crust through a single hole. Through a pipe structured hole is called vent and it forms crater. So crater ስንል ወይም ካልዴራ ብለን የምንጠራው የመሬት አቀማመጥ እንዲህ አይነት የመሬት ክፍል ይፈጥርናል ማለት ነው። This is called formed by what? vent. So vents form what? caldera. ልክ እዚህ ጋር የምታዩት ዲያግራም አይነት ማውንቴኒየስ ኤሪያ ይሆንና ተራራማ ይሆንና መሃሉ ላይ ጎርጎድ ያለ ኤሪያ የሚፈጥር ከሆነ ቬንት ወይንም በቬንት የሚፈጠረው ስትራክቸር ካልዴራ ተብሎ ይጠራል ማለት ነው። The other one is fissures. Fissures are large and narrow cracks or fractures in the rock. Through the narrow cracks the magma reaches the outer part of the earth or the magma flows the outer part of the earth's surface. So fissure is a large and narrow cracks or fractures in a rock. ልክ እዚህ ጋር ያለው ስዕል እንደምታዩት ማለት ነው። ይሄ ዲያግራም ስፔሲፊካሊ ሊያሳየን የሚችለው ምንድነው? fissures ብለን የምንጠራው ሆል ነው ማለት ነው። which means ማግማ ወይም ይሄ ቀለጠው አለት ጋዝ እና ሶሊድ ማቴሪያሎች ወደ ውጭኛው መሬት ክፍል ወይንም ክረስት ኢረፕት ሲያደርጉ በተለያዩ ሆሎች ኢረፕት የሚያደርግ ከሆነ በተለያዩ ቀዳዳዎች ኢረፕት አድርጎ የሚወጣ ከሆነ fissures ብለን እንጠራዋለን ማለት ነው። It can accelerate magma flow quickly through a long cracks on the earth's surface. So it can what? accelerate magma flows quietly through a long cracks. ስለዚህ ይሄ የቀለጠው አለት ወደ ውጭ የሚወጣበት ፍጥነት slowly erupt ያደረገው slowly flow ያደርጋል ማለት ነው። through what? a long cracks or a long holes. It builds up a landform is called plateaus. So what is plateau? Plateau is called a table like landforms. ልክ ጠረጴዛ አይነት ስትራክቸር ያለው የመሬት አቀማመጥ ነው ማለት ነው። ሲምፕሊ ምን ማለት ነው? ላንድፎርሙ ኢሊቬሽኑ እንዲየጨመረ ይሄድና ቶፕ ላይ ሲደርስ ጫፍ ላይ ሲደርስ ላንድፎርሙ ፍላት ሰርፌስ የሚኖረው ከሆነ this kind of landform is called plateaus. So plateaus are formed by what? Plateaus are formed by fissures. So a table like landforms. But at the top of the landform there is what? A flat surface. ዝርግ የሆነ ወይም እንዲህ ጠፍጣፋ የሆነ የመሬት ክፍል ይኖረዋል ማለት ነው። This kind of landform is fissure. It forms by what? This kind of landform is called, plateaus. It is formed by what? fissures. The other one is volcano. So what does volcano mean? Volcanism ስንል ማለት ነው ፕሮሰሱ ነው። The process of what? Magma, gases and solid materials reach the outer part of the earth's crust. So what does volcano mean? Volcano is a conical structure of accumulation of erupted materials. Conical structure ያለው የመሬት ክፍል ሲሆን ወይም ኢረፕት ያደረገ ማቴሪያል ጥርቅም ነው ማለት ነው። So it is what? A conical structure of accumulation of erupted material is called volcanoes. Magma and lava flow slowly inside and outside of the crust. ስለዚህ ማግማ ብለን የምንጠራው የታችኛው የመሬት ክፍል ላይ ያለው ነው። ያ ማለት ማንትል ላይ ወይም ኢንሳይድ ኦፍ ክረስት ላይ ያለው ሞልተን ሮክ ምን ብለን እንጠራዋለን? ማግማ ብለን እንጠራዋለን። ላቫ ስንል ግን ይሄ ማግማ ወደ ውጭኛው መሬት ክፍል ሲመጣ the magma reach outer part of the earth is called lava. So magma exists inside of the earth, but lava is outside. So የቀለጠው አለት ወደ ውጭኛው መሬት ክፍል ሲመጣ
ላቫ ብለን እንጠራዋለን። ነገር ግን የታችኛው መሬት ክፍል ላይ ወይም ኢንሳይድ ኦፍ ዘ እርዝ ሲሆን ማግማ ብለን እንጠራዋለን ማለት ነው። ሶ ማግማ ኤንድ ላቫ ፍሎ ስሎውሊ ኢንሳይድ ኤንድ ዋት አውትሳይድ ኦፍ ዘ እርዝ ክረስት። ኦከረንስ ኦፍ ቮልኬኖስ እንግዲህ ቮልኬኖች የትኛው የዓለም ክፍል ላይ እናገኛቸዋለን? የትኛው የዓለም ላይ ሞር ፕሮሚነንት ናቸው ብለን ስናይ it is called occurrences of volcanoes. Volcanoes occur mainly near the boundaries of tectonic plates. ስለዚህ አብዛኛው ቮልኬኖች ቴክቶኒክ ፕሌት ባለባቸው ኤሪያዎች ላይ ነው ማለት ነው። ያ ማለት ኮንቨርጀንት ኦር ዳይቨርጀንት ፕሌት ሁለት ትላልቅ የመሬት ክፍሎች የሚለያዩበት ነጥብ ላይ ወይም የሚገናኙበት ኮንቨርጅ የሚያደርጉበት ፖይንት ላይ ቮልኬኖች ብዙ ጊዜ ኦከር ያደርጋሉ ማለት ነው። They are formed along a belt of tension, which means divergent plate and compression at convergent plates. ስለዚህ እነዚህ ቮልኬኖች ወይም እሳተ ገሞራዎች የሚፈጠሩት አንደኛው ቴንሽናል ቤልት ባለባቸው ቦታዎች ነው። ቴንሽን ስንል ዳይቨርጀንት ማለት ነው። ያ ማለት ሁለት ፕሌቶች ሁለት የመሬት ክፍሎች ወደ ተለያየ አቅጣጫ የሚለያዩበት ነጥብ ላይ ነው። ያ ማለት ሁለቱ የመሬት ክፍሎች ሲለያዩ የታችኛው መሬት ክፍል ላይ ያለው የቀለጠው አለት ወደ ውጭኛው ክፍል ራፕት ያደርጋል ማለት ነው። So that is called tension or divergent plate. The second one is compression. Compression means the two forces are opposing each other. So one plate is beneath on another. ስለዚህ ሁለት የመሬት ክፍሎች ወደ ተመሳሳይ አቅጣጫ ሲገፋፉ ከሆነ ምን ብለን ጠራ ነው? ኮምፕሬሽን ብለን ጠራ ነው ማለት ነው። ስለዚህ አንደኛው የመሬት ክፍል ወደ ታች ሲንክ ያደርጋል፣ አንደኛው በአንዱ ላይ ኦቨርሌይ ያደርጋል ማለት ነው። በዚህ ምክንያት ቮልኬኖ ሊፈጠር ይችላል ማለት ነው። ስለዚህ ቮልኬኖ ብዙ ጊዜ ሀፕን የሚያደርገው near what the boundaries of tectonic plates, specifically in the areas of divergent plate and convergent plates, or in the belt of tension and compression ባለባቸው ኤሪያዎች ላይ ነው ሀፕን የሚያደርገው ማለት ነው። Nearly 1900 volcanoes are active today. እንግዲህ በዓለም ላይ ዛሬ አክቲቭ ናቸው ተብሎ የሚጠሩ ወይንም ቶሎ ቶሎ ራፕት የሚያደርጉ ቮልኬኖች ከ1900 ወደ 1900 አካባቢ ይቀርባሉ ማለት ነው። Of this almost 90% የሚሆኑት እነዚህ ቮልኬኖች የሚገኙት near or situated in the Pacific Ring of Fire. Pacific Ring of Fire ስንል the first one is it includes the western coast of North and South America. The second one is islands of Asia. ስለዚህ እነዚህ ቦታዎች ናቸው ማለት the ring of fire ብለን የምንጠራው ማለት ነው። ስለዚህ 90% ወይም አብዛኛው ቮልኬኖ የሚገኘው ወይም አኩሙሌተር ሆኖ የሚገኘው እነዚህ ኤሪያዎች ላይ ይሆናል ማለት ነው። ሲምፕሊ ሐሳቡን ሰብሰብ ስናደርገው ኦክራንስ ኦፍ ቮልኬኖስ በዓለም ላይ 3 ኤሪያዎች ላይ ሃፕን ያደርጋል። የመጀመሪያው in the Pacific Ring of Fire 90% የሚሆነው ማለት ነው። ያ ማለት Pacific Ring of Fire ሲባል the western coast of here South America, in the northern coast of North America and what the Asian islands እነዚህ ኤሪያዎች ላይ ይገኛሉ ማለት ነው። So this area is called the Pacific Ring of Fire ብለን የምንጠራው ቦታ ነው ማለት ነው። So this one is called number 1 ይሆናል ማለት ነው። The second one is oceanic ridge or oceanic volcanoes. በተለይም እዚህ ውቅያኖስ ውስጥ ያሉ ኤሪያዎች ላይ happen የሚያደርጉ ናቸው። in the Atlantic Ocean or Pacific Ocean inside of this area በዋነኝነት happen ያደርጋሉ ማለት ነው። ሶስተኛው Great Rift Valley of East Africa. The Great Rift Valley of East Africa የምስራቅ አፍሪካ ትልቁ ስምጥ ሸለቆ ማለት ነው። ያ ማለት እንግዲህ ከዚች ፖይንት አንስተን እስከዚህ ድረስ ያለው ቦታ ነው ማለት ነው። The Great East African Rift Valleys. ኦሽኒክ ሪጅ ያልናቸው እንግዲህ እነዚህ ውቅያኖሶች ውስጥ ያሉ ቮልኬኖዎች ናቸው ማለት ነው። እነዚህ ኤሪያዎች ላይ ማለት ነው። ኢንሳይድ ኦፍ ዋት ዋተር ቦዲስ። ስለዚህ አንድ ቁጥር ፓሲፊክ ሪንግ ኦፍ ፋየር እቺኛው ኤሪያ ነች። ሰከንድ ዋን ኦሽኒክ ሪጅ ኦር ኦሽኒክ ቮልኬኖስ ብለን የምንጠራናቸው እነዚህ ኤሪያዎች ናቸው። ሶስተኛው ግሬት ኢስት አፍሪካን ሪፍት ቫሊ እቺኛው ከሶሪያ ተነስቶ እስከ
ሞዛምቢክ ባለው ኤሪያ ነው ማለት ነው። ሶ ታላቁ ስምጥ ሸለቆ ውስጥ ነው ማለት ነው አብዛኛዎቹ ሃፕን የሚያደርጉት ማለት። ስለዚህ እነዚህ ሶስት ኤሪያዎች አብዛኛው ቮልኬኖ ፎርም ያደርግባቸው የዓለማችን ክፍሎች ይሆናሉ ማለት ነው። the other one is volcanic activity ይሆናል። volcanic activity ስንል ቮልኬኖ ኢረፕት የሚያደርግበት መጠን ማለት ነው። እንግዲህ ቮልኬኖች በሁለት ግሩፕ እንከፍላቸዋለን። የመጀመሪያ ግሩፕ based on time of explosion ቮልኬኖ ኢረፕት የሚያደርግበት ታይም ማለት ነው። that is called volcanic activity. the second one is based on size and shape እሳተ ገሞራው ከፈነዳ በኋላ በሚይዘው ስትራክቸር ሼፕ እና ቅርጽ እና በሚይዘው ሳይዝ ወይ መጠን ልንከፍላቸው እንችላለን ማለት ነው። ሶ ቮልካኒክ አክቲቪቲን ክራይቴሪያችን የወሰድነው ታይም ኦፍ ኤክስፕሎዥን ቮልካኖ በሚፈነዳበት የጊዜ እርከን ስንከፍላቸው በሶስት እንከፍላቸዋለን። based on what time? the first one is an active volcano. the second one is a dormant volcano. third one is an extinct volcano ይሆናል ማለት ነው። extinct volcano is not erupting in the future መቼም ቢሆን ማይፈነዱ ወይም ኢረፕት ማያደርጉ that is called dead volcanoes ብለን እንጠራቸዋለን። they are called what? dead volcanoes። ዛሬ በዓለም ላይ ማውንቴኒየስ ኤሪያ ሆኖ የቀሩ ማለት ነው። ለምሳሌ ማውንት ዙቋላ በኖስ ኢትዮጵያ ውስጥ ያለው አንዱ ማሳያ ይሆናል ማለት ነው። so the first example is Mount Zucala is an example of an extinct volcano ይሆናል ማለት ነው። second, dormant volcanoes. it is currently inactive አሁን ኢረፕት የሚያደርግ ነገር ግን in the future ወይንም በሰው ልጆች ታሪክ በሰው ልጆች የእድሜ እርከን ውስጥ ኢረፕት ያደርጋል ተብሎ የሚታሰብ ማለት ነው። ስለዚህ ወደፊት ኢረፕት ያደርጋል ኤክስፕሎድ ያደርጋል ተብሎ የሚታሰብ ቮልካኖ ታይፕ a dormant volcano ተብሎ ይጠራል ማለት ነው። ዝም ያለ ነገር ግን የሆነ ሰዓት ላይ ኢረፕት የሚያደርግ immediately that is called dormant. example Mount Kilimanjaro in Tanzania. third, active volcanoes. active ስንል daily erupt የሚያደርጉ ማለት ነው። it is one that has erupted የሚያደርግ or what through to have erupted during the last 500 years እንግዲህ በ500 ዓመታት ውስጥ ኢረፕት ያደረጉ ወይንም currently erupt የሚያደርጉ active volcano ተብለው ይጠራሉ። example ኤርታሌ is an example for this kind of volcano ይሆናል ማለት ነው። so volcanoቹ በሶስት ከፍለናቸዋል based on what? based on time of explosion በሚፈነዱበት የጊዜ እርከን ወይም ታይም ማለት ነው። type of volcano ሲን ካራክተሪስቲካቸው ስንቀድም ያየነውን ሞር ቴብል ላይ አድርገን ደግሞ ስናየው extinct, dormant and active. extinct volcanoes is called what? dead volcanoes. dead volcanoes ምንም ኢረፕሽን ወይም ሞር ኢረፕት የማያደርጉ ማለት ነው። dead የሆኑ ማለት ነው። example Mount Zucala in Ethiopia is an example for this kind of volcano. second one, dormant. it is currently inactive but has erupted within historic time. expected to erupt again in the future. ጭኛውን future ምትለውን future future. so in the future erupt የሚያደርጉ ናቸው ማለት ነው። example Mount Kilimanjaro in Tanzania, Mount Fuji in Japan መውሰድ እንችላለን ማለት ነው። active volcano it is one that has erupted or through to have erupted during the last 500 years. so እነዚህ actively erupt የሚያደርጉ ወይን በባለፉት 500 ዓመት መጨረሻዎች አካባቢ erupt ያደረጉ ማለት ነው። እነዚህ ቮልኬኖዎች አክቲቭ ይባላል። example ኤርታሌ in Ethiopia መውሰድ እንችላለን ማለት ነው። ስለዚህ እንዳጠቃላይ based on time of explosion በሶስት ከፈልናቸው ማለት ነው። extinct, dormant and active ይሆናሉ ማለት ነው። the second type classification is based on shape and what? size. በሚይዙት ሼፕ እና በሚይዙት የቦታ ስፋት ወይንም ሳይዝ ወይም ባላቸው ስትራክቸር በስንከፍልናቸው በአምስት እንከፍላቸዋለን ማለት ነው። these are shield volcanoes, strato or composite volcano, cinder cone, crater and calderas. እነዚህን በስንት እንከፍላቸዋለን ማለት ነው? በአምስት እንከፍላቸዋለን ማለት ነው። እስቲ አንድ ባንድ እንያቸው። the first one is shield volcanoes. they are volcanoes that have a low but broad profile. so erupt የሚያደርጉበት amount explosive አይደለም። so low ናቸው ማለት ነው። በዝቅተኛ መጠን erupt የሚያደርጉ ናቸው። erupt ሲያደርግ ከፍተኛ የሆነ ዲስታንስ ከቨር ሊያደርግ ይችላል። ነገር ግን
ከፍተኛ የሆነ ኤሊቬሽን ላይ ሪከርድ ሊያደርግ ይችላል። ሶ ስሞል ኤሪያ ስሞል የሆነ ኤሊቬሽን ይኖረዋል ማለት ነው። ኢት ኢዝ ሎ ኢት ኢዝ ኖት ዋት ኤክስፕሎሲቭ ኤንድ ብሮድ ፕሮፋይልስ ብሮድ የሆነ ፕሮፋይል ያላቸው ናቸው። ዝርግ የሆነ ልክ እንዲህ አይነት ስትራክቸር ያላቸው ናቸው ማለት ነው። ዝርግ የሆነ ወይም ብሮድ ያልሆነ ወይም ብሮድ የሆነ ፕሮፋይል ያላቸው ናቸው ማለት ነው ሺልድ ቮልኬኖስ። ስለዚህ የመጀመሪያው they are what volcanoes that have low but broad profile. Second, it is created by highly fluid lava flows that spread over wide area. ስለዚህ highly fluid የሆኑ ናቸው። highly fluid lava flow ያላቸው ናቸው። በከፍተኛ መጠን ፍሎ የሚያደርጉ የሚፈሱ የቀለጡ አለቶች ናቸው ማለት ነው። ነገር ግን በዚህ ፍሎዊንግ ብዙ ኤሪያ ምን የሚያደርጉ ናቸው? ስፕሪድ ኦቨር ዋይድ ኤሪያስ በጣም ሰፊ የሆነ የመሬት ክፍል የሚሸፍኑ ናቸው ማለት ነው። it is non violent explosive አይደለም። ቀስ ብሎ ኢረፕት የሚያደርግ ነው እንጂ በከፍተኛ ፓወር ኤክስፕሎድ የሚያደርግ አይደለም ማለት ነው። ዝቅተኛ የሆነ የመፈንዳት አቅም ያላቸው ናቸው። the lava usually composed of basalts. ስለዚህ ይሄ ላቫቸው ብዙ ጊዜ ላቫ ስንል የቀለጠው አለት ወደ ውጪ የወጣው የቀለጠው አለት የተገነባው ወይም የተሰራው ከባዛልት ብለን ከምንጠራው ነው ማለት ነው። cannot build up a cone. ስለዚህ ኮን የሆነ ስትራክቸር መቼም ቢሆን ቢውልት አያደርጉም። ኮን ሼፕ የላቸውም ማለት ነው። with sides much steeper than 7 degrees. የሚፈጥሩት አንግል ኦፍ ኢንክሊኔሽን ከ7 ዲግሪ የሚበልጥ አይደለም ማለት ነው። ልክ ይሄ እንዲያርገን ብትወስዱት እቺኛው ጋር ያለችው አንግል ከ7 ዲግሪ የሚበልጥ አይደለም ማለት ነው። ስለዚህ ማች ሞር ምን አይደለም ማለት ነው፣ ስቲፕ አይደለም ማለት ነው። ኤግዛምፕል ማውና ኬያ which is 10,203 meter above sea level. እንግዲህ ማውና ኬያ ማለት ከአሜሪካ 50 ግዛቶች ውስጥ 50ኛው ግዛት ሃዋይ ትባላለች። ሃዋይ ውስጥ የሚገኘው አንዱ ቮልኬኖ ነው ማለት ነው። the Hawaiian island are composed of shield volcanoes. Hawaiian islands ወይም የአሜሪካ 50ኛው ግዛት ሃዋይ ትባላለች። the fifth USA state is called Hawaii. የሃዋይ ግዛት በዋና የተገነባ ከዚህ ሺልድ ብለን ከምንጠራው ቮልኬኖ ነው ማለት ነው። this one is the northern part of USA or USA ስንወስድ ይሄኛው ፓርት ላይ ያለው ማለት ነው። ይሄኛው ሪጅን ነው ማለት ነው ሃዋይ አይላንድስ። ስለዚህ ሃዋይ ላይ ከሚገኙ 7 ትላልቅ አይላንዶች በጣም ላርጀስት የሆነው ሃዋይ አይላንድ ብለን እንጠራዋለን። it is made up of what? Shield volcanoes. They are built up from sea floor to the surface 5 km above. ስለዚህ ዋና ቤዝመንት ከውሃ ስር የጀመረ ነው ማለት ነው። ከውሃው ከፓሲፊክ ውቅያኖስ የታችኛው ክፍል ተነስቶ እስከ 5 ኪሎ ሜትር ከፍታ ያለው ነው ማለት ነው። that is called the Hawaiian Islands. Hawaiian Islands ብለን የምንጠራው እንግዲህ እዚህ ጋር ያለው ዲያግራም ወይንም ማፑ የሚያሳያችሁ ነው። እዚህ ጋር ካሉት አይላንዶች እዚህ ጋር 1 2 3 4 5 አሉን። the largest is the Hawaiian Islands ብለን እንጠራዋለን። ስለዚህ ይሄ ቦታ የተገነባው ሺልድ ብለን ከምንጠራው ቮልኬኖ ይሆናል ማለት ነው። ሺልድ volcanoes. It is made up of shield volcanoes. The second type of volcano is called strato or composite volcanoes. Strato or what? Composite volcanoes. Strato or what? Composite volcanoes. They are the most common volcano forms. They are what? The most common. The most common ብለን የምንጠራው ነው ማለት ነው። Its steep cone is composed of alternating layers of lava and pyroclastes. ይሄ የተገነባው ይሄ ስትራቶ ወይም ኮምፖዝ ብለን የምንጠራው ቮልኬኖ የተገነባው አንደኛ ሌየር ኦፍ ላቫስ እሳተ ገሞራ ከፈነዳ በኋላ የወጣው አለት ነው ማለት ነው ላቫ ብለን የምንጠራው። እንዲሁም ፍራግመንት ኦፍ ሮክስ የአለት ስባሪዎች ዚያርስ ኮልድ ዋት ፓይሮክላስት ተብሎ ይጠራሉ ማለት ነው። ከነዚህ የተገነባ ነው ማለት ነው። ሺልድ ቮልኬኖ ግን የተገነባው ከምንድን ነው ያለው? ባዛልት ነው ያለው። but this one is made up of layer of lava and pyroclast or rock fragments. It have steep profile. Shield volcano haven't what? Steep profile. But strato or composite volcano have what? Steep profiles. Steep የሆነ ተዳፋት የሆነ ምን ያለው ነው? ፕሮፋይል ያለው ነው ማለት ነው። ልክ እንዲህ አይነት ተዳፋት የሆነ ወይም ስቲፕ የሆነ ሳይድ ያለው ነው ማለት ነው። steep sides. It have periodic and explosive eruption nature. ስለዚህ periodic ጊዜ ጠብቆ ወይንም explosive በጣም በከፍተኛ ፓወር
በከፍተኛ ኤክስፕሎዥን ወይም ፍንዳታ ኢረፕት የሚያደርግ ነው ማለት ነው። ሶ it have what? steep profile, periodic and explosive nature. It can cause widespread damage. ሰፊ የሆነ ብዙ ዲስትራክሽን የሚያመጣ ነው ማለት ነው። The lava is highly viscous ማለት የሚዘገለግ አይነት ወይንም በደም ፈሳሽ ያልሆነ ማለት ነው። So the lava is what? highly viscous. This highly viscous lava leads to cools and hardens before spreading very far. በጣም ረጅም ዲስታንስ ከመሄዱ በፊት ወይንም ከቨር ከማረጉ በፊት እዛው አየር ላይ እንዳለ ወይንም በዛው በኢረፕት በሚያደርግበት እንቅስቃሴ ውስጥ ምን የሚያደርግ ነው? ረጅም ርቀት ሳይጓዝ ኩል የሚያደርግ ወይም የሚረጋ አይነት ስትራክቸር ያለው ነው ማለት ነው። እንደ አጠቃላይ ስትራቶ ኮምፖዝድ ቮልኬኖ the first one is it is the most common volcano. It is composed of layer of lava and pyroclastus. It have a steep profile, periodic and explosive eruption nature. It can cause widespread damage and the lava is highly viscous and hardens and cools before spreading very far. ወደ ሶስተኛው ከመግባቴ በፊት ኤግዛምፕል ብንወስድ የዚህ ቮልኬኖ ወይም ኢንዲያን ስትራክቸር ያለው ቮልኬኖ ምን ይባላል? ስትራቶ ቮልኬኖ ብለን እንጠራዋለን። ይሄ ስትራቶ ቮልኬኖ example the first one is Mount Fuji which is located in Japan, Mount Cotopaxi in Ecuador, St. Helen in USA ብንወስድ እነዚህ ቮልኬኖች ናቸው ማለት ነው። ብዙ ጊዜ ፓሲፊክ ሪንግ ኦፍ ፋየር ሪጅን ላይ የሚገኙ ናቸው ማለት ነው። ፔሪዮዲክ ያልነው ለዛ ነው ማለት ነው። ሞር አክቲቭ ናቸው ማለት ነው። ወደ ሶስተኛው ሳልፍ ሲንደር ኮን ቮልኬኖ ብለን እንጠራዋለን። ሲንደር ኮን it is a cone hill of mostly cinder sized pyroclastus. ስለዚህ ኮን ሂል ሞላላ አይነት ቅርጽ ያለው እንደ ተራራ ኮረብታ የሚመስል አይነት ስትራክቸር ያለው ነው ማለት ነው። It is a conical hill of mostly cinder-sized pyroclastus. So it have what? Fragments of what? Rock layers. It is only release pyroclastic products. So በብቸኝነት ሪሊዝ የሚያደርገው ምንድነው? Fragments of what? Rock layers. Fragments of solid rock layers is called pyroclastus. So the only volcano that release pyroclastus is called cinder cone. It has a steep profile angle. So ይሄ ምንድነው? steep የሆነ ፕሮፋይል ያለው ነው። steep ማለት ተዳፋት የሆነ ነው ማለት ነው። እዚህ ጋር ሳይዱ ስናየው ተዳፋት የሆነ ነው ማለት ነው። A steep profile angle debris remain stable. So ኢረፕት ያደረገው ማቴሪያል ወይም ዴብርስ ሪሜኖቹ ምን ይሆናሉ? ስቴብል ናቸው። አንድ ኤሪያ ላይ ስቴብል የሆኑ ናቸው። and does not slide down. ወደ ታች ምን ያደርጉ ይላል? አንሸራተቱም። ባለው በዛ በተፈጠረው መልክዓ ምድር ላይ እዚህ ጋር እንደምታዩት ወደ ታች ምን ያደርጉ? አንሸራተቱ ማለት ነው። so they are what? stable and does not slide down. So conical cinder cone volcano is characterized by it have what? A conical hill shaped made up of mostly cinder-sized pyroclastus. It is only release pyroclast products. Pyroclast ስንል ቅድም እንዳልኳችሁ fragments of rock. Fragments of what? Rocks is called pyroclastus. It has a steep profile angle. At steep profile angle debris remain. ስንል እነዚህ ፍራግመንቶች ወይንም የወጡት ማቴሪያሎች ስቴብል ይሆናሉ። አንድ ኤሪያ ላይ ስቴብል የሆኑ የተረጋግተው አኩሙሌት የሚያደርጉና does not what? slide down hill. The fourth one is crater. It has a central depression at the summit. Central depression what? At the summit. Summit ማለት ነው at the peak of mountain ማለት ነው። peak ማለት ነው peak or what? top ማለት ነው። ስለዚህ እሳተ ገሞራ ኢረፕት ያደርግን በዚህ ጊዜ በክሬተር ፎርም በሚያደርግበት ጊዜ ነገር ግን ያደርጋል it is a central depression at the summit. እሳተ ገሞራ በሚፈጠርበት ኤሪያ ላይ ሴንትራል ምን ያደርጋል? ዲፕሬሽን ወይንም ጎድጎድ ያለ ሰርፌስ ያለው ነው ማለት ነው። ልክ እዚህ ጋር ያለው ዲያግራም እንደምታዩት እዚህ ጋር ሲንክ ያደረገ ወይንም ጎድጎድ ያለ ሰርፌስ ይኖረዋል ማለት ነው። they are formed እንደዚህ
ክሬተሮች የሚፈጠሩት በሁለት ምክንያቶች ነው። አንደኛ ማሲቭ ኮላፕስ ኦፍ ማቴሪያል ዲሪንግ ቮልካኒክ አክቲቪቲ፣ እሳተ ገሞራ በሚኖርበት ሰዓት ማሲቭ ኮላፕስ፣ እዛው እሳተ ገሞራው ምን ሲሆን ኮላፕስ ሲያደርግ ወይም ሲከስም የሚፈጠር ነው ማለት ነው። ኢረፕት ሳያደርግ ነገር ግን ምን የሚያደርግ እዛው ሲከስም ማለት ነው። እዛ ባለበት ምን ሲያደርግ ሲረጋ ወይንም እዛው ሲከስም ኮላፕስ ሲያደርግ የሚፈጠር ነው ማለት ነው። ሁለተኛ ዲዩሪንግ ዋት ኢሮዥን፣ ላተር ኢሮዥን ዲዩሪንግ ዶርመንሲ፣ እሳተ ገሞራው ኢረፕት ከማድረጉ ካቆመበት ጊዜ አንስቶ በኢሮዥን ምክንያት የሚፈጠሩ ናቸው ማለት ነው። ስለዚህ ክሬተር ስንል it have a central depression at the summit. They are formed by massive collapse of material during volcanic activity and erosion during dormancy. So መጨረሻ ላይ ወይም እሳተ ገሞራው መፈንዳቱ ካቆመ በኋላ በኢሮዥን ምክንያት የሚፈጠሩ ናቸው ማለት ነው። The last one is called calderas. It is a large crater. So crater ምን ነበር ያልነው ቅድም ዲፋይን ስናደርገው a central depression at the summit. ስለዚህ ክሬተር ስን ጠበብ ያለ ተራራማ የሆነው ስፍራ ላይ ጎድጎድ ያለ መሃሉ ጎድጎድ ያለ ሰርፌስ ነው ማለት ነው። ነገር ግን ይሄ ጎድጎድ ያለ ሰርፌስ በጣም ሰፊ ሲሆን ምን ይባላል? ካልዴራስ ተብሎ ይጠራል። They are large basin shaped depression. They are what? Large basin shaped depression. ልክ ውሃ የሚያቆሩበት ሰርፌስ አይነት ስትራክቸር ያለው ጎድጎድ ያለ ስፍራ ነው ማለት ነው። Most of them are formed after magma chamber drains. እንግዲህ ካልዴራ የሚፈጠረው አብዛኛው የቀለጠው አለት ፈሶ ካለቀ በኋላ ኢረፕት ካደረገ በኋላ ኢረፕት አድርጎ ፈሶ ካለቀ በኋላ የሚፈጠር ጎድጎድ ያለ ስፍራ ካልዴራ ይባላል። በጣም ሰፊ የሆነ ጎድጎድ ያለ ስፍራ ካልዴራ ይባላል። ነገር ግን በጣም ጠበብ ያለ ጎድጎድ ያለ ስፍራ ማለት ነው ክሬተራል ነው። ነገር ግን በጣም ሰፊ ሲሆን ካልዴራ ብለን እንጠራዋለን ማለት ነው። ስለዚህ ካልዴራ በሁለት በሚፈጠርበት ምክንያት after what? After a magma chamber what? Drains. A magma chamber drains. ስለዚህ እንዳጠቃላይ አምስት አይነት ቮልካኖ ታይፖች አሉ based on what? Their size and shape. The first one is የመጀመሪያው ላይ ያየነው ሺልድ ቮልካኖ ነው። ሁለተኛ ስትራቶ ኦር ኮምፖዚት፣ ሶስተኛ ሲንደር ኮን፣ አራተኛው ክሬተር፣ አምስተኛው ካልዴራ ይሆናሉ ማለት ነው። the other one is እንግዲህ እስካሁን ያየናቸው outside of the earth surface ያለው ነው። outside ሲባል ውጭኛው መሬት ክፍል ላይ እሳተ ገሞራው ኢረፕት ካደረገ በኋላ የሚፈጥራቸው ነገሮች ነው ያየነው ማለት ነው። like active volcano, extinct, dormant, shield volcano, strato volcano, caldera, crater ያልናቸው ማለት ነው። እንዲሁም ላቫስ፣ ቬንት፣ ፊዥር፣ ፕላቶስ እነዚህ በሙሉ ምን አላቸው? ኤክስተርናል ነው ማለት ነው። ስለዚህ ሞር ኦፍ ኢንትራንስ ኤግዛም ላይ ከሚመጡ አንደኛው ነገር ምንድነው? ኤክስተርናል ሰርፌስ ላይ ያለ ፊውቸር በቮልካኖ የሚፈጠር ፊውቸር የትኛው ነው? በኢንተርናል ወይም በኢንሳይድ ኦፍ ዘ እርዝ የሚፈጠር ማግማ ሶሊዲፊኬሽን ምክንያት የሚፈጠረው ደግሞ የትኛው ነው የሚለው ነው ማለት ነው። ስለዚህ እዚህ ጋር በደንብ ልትይዙልኝ ይገባል። ኢንትሩሲቭ ኦር ፕሉቶኒክ ኢግኒየስ ሮክስ እንግዲህ ኢግኒየስ ሮኮች በሁለት ልንከፍላቸው እንችላለን። ዚያር ዋት? ኤክስተርናሎች ምን አልናቸው? ኤክስትሩሲቭ ኦር ዋት? ቮልካኒክ ኢግኒየስ ሮክ። that is number 1. Number 2 is what? Intrusive or what? Plutonic igneous rock. ስለዚህ በሌላ ስማቸው ይሄን እንችላለን ማለት ነው። እሳተ ገሞራው ከተፈጠረ በኋላ ሁለት አይነት አለት ይፈጥራል ማለት ነው። ኤክስትሩሲቭ እና ኢንትሩሲቭ። ኤክስትሩሲቮቹ ቮልካኒክ ብለን የምንጠራቸው ናቸው ወይንም ወደ ውጭኛው መሬት ክፍል ላይ ፈንድቶ የሚወጡ ናቸው። ነገር ግን ኢንትሩሲቭ ስንልስ ኢንሳይድ ወይም ታችኛው መሬት ክፍል ላይ የሚረጉ ናቸው ማለት ወይም ሶሊዲፋይ የሚያደርጉ ናቸው ማለት ነው። so they are formed deep beneath the earth surface through magma solidification. so intrusive ወይንም plutonic igneous rock ታችኛው መሬት ክፍል ላይ ምን የሚያደርጉ ናቸው? ሶሊዲፋይ የሚያደርጉ ናቸው ወይንም የቀለጠው አለት የሚረጋበት ሂደት ነው ማለት ነው። inside of the earth. the following are some of the intrusive igneous rock inside of the earth. ስለዚህ intrusive igneous rock inside of the earth ብለን የምንጠራቸው እነማን ናቸው? the first one is batholith, second one is laccolith, the third one is dike, the fourth one is seal. batholith, dike,
ላኮሊዝ ኤንድ ዋት ሲል እነዚህ አራት አይነት ፊቸሮች ይፈጥራል ማለት ነው። እሳተ ገሞራ ታችኛው መሬት ክፍል ምን ሲያደርግ ሶሊዲፋይ ሲያደርግ ማለት ነው። እንግዲህ ይሄ ዲያግራም እንደምታዩት ይሄ ቮልኬኖ በዋነኝነት ኢረፕት ሲያደርግ ወይም ኢንሳይድ ኦፍ ዘ እርዝ ሰርፌስ ላይ የሚፈጥራቸው የመሬት አቀማመጦች ናቸው ማለት ነው። ለምሳሌ አክቲቭ ቮልኬኖስ፣ አሽ ፐምፕ፣ አክቲቭ ቮልኬኖ፣ አሽ ፐምፕ፣ ሲንደር ኮን፣ ሬሰንት ላቫ ፍሎ፣ ስቶክ ዊዝ ራዲያንት ዳይክስ፣ ፕሌሴድ እነዚህ ምንድናቸው? አውትሳይድ ከውጭ የምናያቸው ናቸው ማለት ነው። ኢንክሉዲንግ ዋት ቮልኬኖስ። ኢንሳይድ ደግሞ የምናያቸው ያ ማለት ከዚህ ሰርፌስ በታች የምናያቸው ደግሞ ምን ብለን ጠራናቸው? ላኮሊዝ፣ ሲል፣ ዳይክ ኤንድ ዋት ባቶሊዝ ይሆናሉ ማለት ነው። ባቶሊዝ ይሆናሉ ማለት ነው። እስኪ አንድ ባንድ እናያቸው። ባቶሊዝ it is a very large dome shaped intrusion of what? igneous rock that is called batholith። ስለዚህ ዶም ሼፕ ስትራክቸር ያለው ልክ እዚህ ጋር ያለው አይነት ስትራክቸር ያለው ማለት ነው። ልክ ዶም ሼፕ ስንል እንዲህ አይነት ቅርጽ ያለው ማለት ነው። ልክ እንደ ጎጆ ቤት አይነት ወይ እንዲህ አይነት ሼፕ ያለው ነው ማለት ነው። it is located several kilometers deep in the earth's crust so የታችኛው የመሬት ክፍል ላይ የሚገኝ ነው ማለት ዲፕ ዳውን ነው የምናገኘው ማለት ነው። it forms the core of mountains የተራራዎች ሴንተር ወይም ኮር ወይም ቤዝመንት ነው ማለት ነው። that is called what? batholith። so batholith is a very large dome shaped intrusion of igneous rock. It is located deep down in the earth's crust. it forms the core of mountain። ስለዚህ በሶስቱ እንለየዋለን ማለት ነው። እንደ አጠቃላይ ግን ባቶሊዝ ስንል a very large dome shape structure ያለው ነው ማለት ነው። the second one is seal. It is a near horizontal intrusion of igneous rock between what? two rock layers በሁለት የዓለት ንጣፎች መሃል የቀለጠው ዓለት ገብቶ ሆሪዞንታሊ ሲረጋ ምን ተብሎ ይጠራል? ሲል ብለን እንጠራዋለን። እዚህ ጋር ያለው ማለት ነው። ሲምፕሊ በሁለት የዓለት ስንጥቆች መሃል ገብቶ የሚረጋው ነው ማለት ነው። ይሄኛው በዓለት ስንጥቆች መሃል ከላይ አንድ ዓለት አለን፣ ከታች ሌላ ዓለት አለን፣ በመሃል ያለው ማን ተባለ? ሲል ብለን እንጠራለው ማለት። ስለዚህ ሲል ስንል ሆሪዞንታል ኢንትሩዥን ኦፍ ዋት? ኢግኒየስ ሮክ ቢትዊን ሮክ ሌየርስ Third, dike. It is formed as the magma rises up through a near vertical crack. So near what? vertical cracks እዚህ ጋር የምናየው ሆሪዞንታል ነው። ስለዚህ ሆሪዞንታሊ ሶሊዲፋይ ያደረገው ማናል ነው? ሆሪዞንታሊ ሶሊዲፋይ ያደረገው ሲል ብለን ጠራ ነው። ነገር ግን በቨርቲካል ክራክ መሃል አኩሙሌት ያደረገው የረጋው አለት ደግሞ ማን ብለን ጠራ ነው? ዳይክ ብለን ጠራ ነው ማለት ነው። ስለዚህ ዳይክ ስንል የትኛው ነው ማለት ነው? ሆሪዞንታል ነው ብለናል። ዲስ ሆሪዞንታል ነው ማለት ነው። ይሄ ሆሪዞንታሉ ምን ብለን ጠራ ነው? ዳይክ ብለን ጠራ ነው ማለት ነው። ስፔሲፊካሊ ቨርቲካሊ አኩሙሌት ያደረገው ማለት ነው። ይሄ ቨርቲካሉ ማን ብለን ጠራ ነው? ዳይክ ብለን ጠራ ነው። the last one is ላኮሊዝ. it is a mushroom shaped body of intrusive igneous rock. a mushroom shaped intrusive igneous rock ልክ እንጉዳይ የሚመስል ወይም ልክ እንዲህ አይነት ስትራክቸር ያለው ነው ማለት ነው። ልክ ጃንጥላ የሚመስል አይነት ቅርጽ ያለው የማግማ አኩሙሌሽን ምን ብለን እንጠራዋለን? ላኮሊዝ ብለን እንጠራዋለን ማለት ነው። ላኮሊዝ ነገር ግን ኒር ቨርቲካል ክራክ ላይ ሶሊዲፋይ ካደረገ ምን እንጠራለን? ዳይክ ብለን እንጠራዋለን ማለት ነው። ቨርቲካል ክራክ ከሆነ ማለት ነው። በቀላሉ እዚህ ጋር ያለው ዲያግራም ሊያሳየን የፈለገው ይሄ ነው ማለት ነው። this one is called ላኮሊዝ. most lava that comes from vent in oceanic divergence zone and from mid-oceanic volcanoes are basaltic. ስለዚህ አብዛኛዎቹ ላቫ ወይም ይሄ ከታችኛው መሬት ክፍል ላይ የወጡ የቀለጡ አለቶች በቬንት ነው ኢረፕት የሚያደርጉት። comes from vents in what? oceanic divergence zone። ስለዚህ ስፔሲፊካሊ ዳይቨርጀንት ፕሌት ባለባቸው የመሬት ክፍሎች ላይ በዋነኝነት በቬንት ምክንያት ነው ኢረፕት የሚያደርጉት ወይም much more explosive የሆነ ኢረፕሽን ይኖራቸዋል ማለት ነው። it forms what? mid oceanic volcanoes ውሃ ውስጥ ያለ ቮልኬኖ ፎርም ያደርጋሉ ማለት ነው። እነዚህ ቮልኬኖች ደግሞ አብዛኞቹ ቢልድ አፕ ያደርጉት ወይም ፕሮዲዩስ የሚያደርጉት ባዛልቲክ የሆኑ ማቴሪያሎች ይሆናሉ ማለት ነው። ውድ ተማሪዎች እንግዲህ በዛሬው ትምህርት ያየነው what is volcano የሚለው አይተናል። second, what is vent and fissures. third, types of volcano based on time of explosion and based on size and shape. The other one is occurrence of volcano, and the last one is
magma solidification inside of the earth or intrusive igneous rock solidification የሚለውን አይተናል ማለት ነው። ሶ ዛሬው ትምህርት ይሄ ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ። ቴንክ ዩ